በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ እምአውደ ጥናት ዘግእዝ። ሰላም ጤና ይስጥልኝ። ከአውደ ጥናት ነው ዛሬ የግዕዝ ቋንቋ ቃላትን እንማራለን። አልፎ አልፎ ቃላትን ማጥናት አለብን፣ ምክንያቱም ቃላት መሳሪያዎች ስለሆኑ። ቃላት በአገባብ ተቀነባብረው ነው እንግዲህ ትርጉም ሊሰጡ የሚችሉት። ስለዚህ ቃላት ልናውቅ ይገባል። በዚህ ባሁኑ ደረጃችን የተወሰኑ ቃላትን በደንብ ማወቅ አለብን። ቃላትን ስናጠና ግን እያንዳንዱን ቃል በነጠላ ቃልነቱ እያወጣን ሳይሆን በቤተሰብ እየከፈልን መሆን አለበት። ምክንያቱም እያንዳንዱን ነጠላ ቃል ብቻ ዝም ብሎ ወደ አማርኛ እየተረጎሙ ማጥናት አንደኛ በቀላሉ አይያዝም፣ ከያዝነውም በኋላ መልሶ ይረሳል። ቃላትን በቤተሰብ ወይንም በክፍል እየከፋፈልን የምናጠና ከሆነ ቀላል ይሆናል። ማለትም የአንድን ቃል ልዩ ልዩ አካላት እየለያየን በማውጣትና አገልግሎታቸውን በመረዳት ማለት ነው። እያንዳንዱ ቃል የተለየ ስራና የተለየ አገልግሎት ነው ያለው። ለምሳሌ ዛሬ የምንማረው ስለ አንድ ቃል ብቻ ነው። ነገር ግን ከዚያ ከአንዱ ቃል ቢያንስ ከስምንት በላይ የሆኑ አካላትን እንመለከታለን ወይንም እናያለን። እነዚህም እያንዳንዳቸው የተለያየ የስራ ድርሻ ነው ያላቸው። አንዱ በሌላው ቦታ አይቀመጥም ማለት ነው። እና በስዕላዊ መግለጫም ትመለከቱታላችሁ። በዚህ አይነት መልኩ የምናጠናው ከሆነ አንድን ቃል በቀላሉ ይገባናል፣ አንረሳውም። በአንድ ጊዜ ብዙ የቃላት አይነቶችን ማወቅ እንችላለን። ማለትም በአጠቃላይ በዚህ አይነት መልኩ ማጥናት በማንኛውም የቋንቋ ጥናታችን የበለጠ ወይም የጠለቀ ግንዛቤ እንዲኖረን ያደርጋል። በአንድ ነገር ወይንም በአንድ ርዕስ ላይ ለመጻፍ ብንነሳ ወይም ብናስብ በጣም ቀላል ይሆናል። ምክንያቱም የቋንቋውን ልዩ ልዩ አካላትና ስራ ስለምናውቅ ማለት ነው። ሌላው ለዛሬው የመረጥኩላችሁ ቃል አልፎ አልፎ ብዙ ጊዜ ማለት ይቻላል በአማርኛ እንጠቀምበታለን እና ይህንን ቃል በተለያየ አይነት መልኩ የተለያየ አገልግሎቱን በሰፊው እናያለን። በስዕሉም እያያችሁ ትረዳላችሁ ማለት ነው። አሁን ይህን ቃል ዛሬ የማስተምራችሁን ቃል ወይም በዚህ አይነት መልኩ ለወደፊቱ የምንማረውን ወይንም በግላችን የምናጠናውን ቃል መቼም ቢሆን አንረሳውም። ምክንያቱም እንደነገርኳችሁ የቋንቋውን አካላት ከፋፍለን ስላየነውና በስዕላዊ መግለጫም ስለምንመለከተው ምንጊዜም አይጠፋን። አንዱን ቃል ደግሞ ካወቅን ብዙ ቃላትን አወቅን ማለት ነው፣ በዚህ አይነት መልኩ ስንማር። ስለዚህ የዛሬው ቃል አንድ ቃል ብቻ ነው ብያችኋለሁ። ይህም ቃል ተውኔት የሚል ነው። ተውኔት ተውኔት ማለት ጨዋታ ማለት ነው ትርጉሙ። ለምሳሌ ድራማ፣ ፊልም፣ እነዚህ ኮሜዲ ሁሉ በተውኔት ውስጥ ይጠቃለላሉ ማለት ነው። እያንዳንዳቸው የተለየ ይዘት አላቸው፣ የተለየ ባህሪ አላቸው። ሆኖም ግን ተውኔት የሚለው ቃል ሁሉንም ያጠቃልላል። ስለዚህ ተዋንዮ ተዋንዮት ማለት በግዕዝ መጫወት ማለት ነው። አሁን ይሄ የቃሉ ስም ነው ወይም የቃሉ መሰረታዊ መጠሪያ ነው። ከዚያ በኋላ አሁን ያን ቃል እንዴት እንደምናረባው ተመልከቱ። በግስ እንነሳለን። ተዋንዮ ተዋንዮት ያልኳችሁ በግዕዝ ንዑስ አንቀጽ ይባላል። አገልግሎቱ እንደ ስም ነው ወይም ናውን ነው፣ እንደ ባለቤቱ ነው የሚያገለግል ነው፣ እንደ ሰብጀክት። ስለዚህ አሁን ከግሱ ጀምርና
አረባ አላችኋለሁ ማለት ነው። ማርባት ማለት በግዕዝ ትምህርት መተንተን ማለት ነው። አንድን ግስ ግስ ይረባል ሲባል አንድን ቃል መተንተን፣ በተለያየ በኃላፊ በትንቢት ማሳየት ማለት ነው። ስለዚህ በሂደት አሁን ታዩታላችሁ እንዴት እንደማደርገው ማለት ነው። አሁን ላረባው ነው ማለት ነው። ወይም ግስ መገሰስ ይባላል። እና ስለ ተውኔት ነው ብያችኋለሁ። ተውኔት ግሱ ተዋነየ ይባላል። ተዋነየ ማለት ተጫወተ ማለት ነው። ማለትም ለምሳሌ እንደ የፊልም ኮሜዲ ፊልም፣ ድራማ፣ እነዚህን የመሳሰሉትን ነገሮች መስራት ማለት ነው በእነዚያ ላይ። ስለዚህ ተዋነየ፣ ይትዋነይ፣ ተዋንዮ፣ ተዋንዮት፣ ተዋናይ፣ ተዋናያን፣ ተዋናይት፣ ተዋናያት፣ ተውኔት፣ ትዋኔ። አሁን በቀላሉ ከስምንት በላይ የሚሆኑ ቃላትን ተንትነናል በዚህ ግስ ላይ፣ በዚህ ቃል ላይ፣ ተውኔት በሚለው ቃል ላይ ማለት ነው። በመሰረቱ አንድ የግዕዝ ግስ እስከ 50 ድረስ እርባት አለው። ያን ሁሉ ግን ለእናንተ አላስተምራችሁም አሁን እዚህ። እነዚህ ግን መሰረታውያን ናቸው አሁን ያረባሁላችሁ። አሁን ልብ አድርጉ እንግዲህ መልሼ ምን ማለት እንደሆኑ እያንዳንዳቸው። አንደኛ ትርጉማቸው ምን ማለት እንደሆነ፣ ትርጉማቸው የሁሉም ጨዋታን የሚመለከት ነው። ግን የተለያየ የስራ ድርሻ ያላቸው፣ የተለያየ ባህሪ ያላቸው። ስለዚህ የእያንዳንዱን ባህሪ ነው የምነግራችሁ። ተዋነየ ማለት ተጫወተ ማለት ነው። ይሄ ግስ ይባላል። ግስ ወይም ቨርብ ነው። ስራው የአረፍተ ነገር ማሰሪያ መሆን ነው። ለምሳሌ አበበ ተጫወተ ብንል አበበ ተዋነየ ስንል አበበ ተጫወተ ማለት ነው። አሁን ተዋነየ ኃላፊ ግስ ነው። ተጫወተ ሲባል ያለፈ ነገር ነው። እየተጫወተ ነው ማለት አይደለም። ወደፊት ይጫወታል ማለትም አይደለም። ተጫወተ ነው ያለው። ስለዚህ ኃላፊ ግስ ይባላል። ይትዋነይ፣ ይትዋነይ ስንል ትንቢት ነው። ይህ አሁን ትንቢት፣ ወደፊት ይጫወታል ማለት ነው። ስለዚህ ግስ ነው። ግስነቱ ደግሞ ትንቢታዊ ግስ ነው። ወደፊት የሚሆን ነገር ነው። ለወደፊቱ ስለ ግስ ወደፊት ስለምንማር ይሄ አሁን የዛሬው የቃላት ጥናት ነው። ቃላቱን ስናጠና ዘዴ ባለው መልኩ በሚገባን መልኩ እንድታውቁት ነው እንጂ ስለ ግስ የምናጠናበት የግስ ርዕስ አለን። ስለዚህ ይትዋነይ ማለት ሁለተኛው ግስ ትንቢት አንቀጽ ነው። ወደፊት ይጫወታል ማለት ነው። ለወደፊቱ እናያለን። አገባብ ተጨምሮበት አሁን በመደረግ ላይ ያለም ሊሆን ይችላል። ይሄ ሁለተኛው ግስ ማለት ነው። ቀጥሎ ይትዋነይ፣ አሁን ይትዋነይ እና ይትዋነይ ሁለቱ ፊደሎቻቸው አንድ አይነት ናቸው። በጽሁፍ ስታዩቸው አንድ አይነት ናቸው። ሳነባቸው ግን የተለያየ ድምፅ ነው ያላቸው። የመጨረሻዎቹ ሁለቱ አንድ አይነት ድምፅ አላቸው። የመጀመሪያዎቹ ሁለቱ ደግሞ ተመሳሳይ ድምፅ አላቸው። እያንዳንዳቸው ይለያሉ፣ ግን ይቀራረባሉ። ተዋነየ፣ ይህ ኃላፊ ነው ብያችኋለሁ። ይትዋነይ፣ ይህ ትንቢት ነው ብያችኋለሁ። ቀጥሎ ይትዋነይ፣ ይትዋነይ። አሁን ልዩነቱ ነ የሚለውን ፊደል ወይም ሆሄ በማጥበቅና በመላላት መካከል ነው። ይትዋነይ እና ይትዋነይ፣ ይትዋነይ፣ ይትዋነይ። ስለዚህ ሁለተኛው የጠብ ቃል ትንቢት አንቀጹ ማለት ነው። ወደፊት የሚደረገው ነገር ይትዋነይ ማለት ይጫወት ዘንድ፣ ይትዋነይ ይጫወት። ስለዚህ አሁን እነዚህ አራቱ ተዋነየ፣ ይትዋነይ፣ ይትዋነይ፣ ይትዋነይ የሚባሉ እነዚህ ግሶች ናቸው። ግስ ማለት ማሰሪያ አንቀጽ ማለት ነው። ማድረጊያ ማለት ነው። ስለዚህ እከሌ ተጫወተ፣ ይጫወታል፣ አበበ፣ ተዋነየ፣ አበበ፣ ይትዋነይ፣ አበበ፣ ይትዋነይ፣ አበበ፣ ይትዋነይ። ስለዚህ ግስ ናቸው። አበበ ይጫወታል፣ ለወደፊቱ ይጫወታል፣ ይጫወት ዘንድ፣ ይጫወት። ቀጥሎ ተዋንዮ፣ ተዋንዮት። ከላይ በርዕሱ ላይ እየጻፍኩት ነው የምታዩት። ተዋንዮ፣ ተዋንዮት ማለት በግዕዝ ጥናት ንዑስ አንቀጽ ይባላል። ይሄ ማለት ትንሽ አንቀጽ ማለት ነው። በጣም ብዙ ኃይል የሌለው አንቀጽ ማለት ነው።
የሚያስርበት አይነት መልኩ ግን ለየት ያለ ነው። ስለዚህ በአሁኑ ደረጃ አያስፈልገንም። ተዋንዮት ማለት መጫወት ማለት ነው። መጫወት ድርጊቱን ማድረግ ማለት ነው። ቀጥሎ ተዋናይ ማለት ተጫዋች ማለት ነው። አሁን ከምታውቁት ተዋናይ ወይም ተጫዋች ወይም አክተር አንድ አስቀምጨላችኋለሁ። ተዋናያን ማለት ደግሞ ብዙዎቹን ነው። በስዕሉ እንደምታዩቸው አንዱ መሰንቆ ይመታል፣ አንዱ ወንድና ሴቷ ድራማ እያሳዩ ነው፣ እንደ ኮሜዲ ነገር መሰለ። እና ተዋናያን ማለት ለብዙ ነው። ተዋናይ አንድ ተጫዋች ማለት ነው፣ ለወንድ ነው። አክተር ተዋናይ፣ ተዋናያን ለብዙ ወንዶች ነው። ስለዚህ ተዋናይ፣ ተዋናያን። ቀጥሎ ተዋናይት፣ ተዋናይት ማለት ለሴት ነው። ተዋናይት የምትጫወት ማለት ነው፣ ወይም አክትረስ። ተዋናያት ለብዙ ሴቶች ነው። ቀጥሎ ያለው ተውኔት ነው። ተውኔት ጨዋታ ማለት ነው። ራሱ ስራው ድርጊቱ ተውኔት ይባላል። ትዋኔ፣ ትዋኔም ተውኔት ማለት ነው። ነገር ግን ትዋኔ ማለት አጨዋወት ስልት ማለት ነው። የተውኔቱ ስልት ትዋኔ ይባላል። ስለዚህ ተዋንዮ፣ ተዋንዮት፣ ተውኔት፣ ትዋኔ፣ እነዚህ ሶስቱ ወይም አራቱ አገልግሎታቸው ባለቤት መሆን ነው። የአንድ አረፍተ ነገር ባለቤት መሆን ነው፣ ወይም ሰብጀክት መሆን ነው ስራቸው። ተዋናይ፣ ተዋናያን፣ ተዋናይት፣ ተዋናያት። እነዚህ አራቱ ደግሞ ስራቸው ምንድን ነው? ቅጽል መሆን ነው። ቅጽል ማለት ምንድን ነው? ገላጭ ማለት ነው። ለምሳሌ አበበ ተዋናይ ነው ማለት ተዋናይ ነው ማለት ተጫዋች ነው ማለት ነው። ወይም በቀላሉ በሌላ በሚገባ መልኩ ልንገራችሁ። ለምሳሌ አንድን ሰው ጥቁር ሰው ካልን፣ ወይም ቀይ፣ ወይም አጭር፣ ወይም ረጅም፣ ወይም ክፉ፣ ወይም ደግ፣ እነዚህ አሁን ገላጭ ይባላሉ። ቅጽል ይባላል፣ በግዕዝ ቅጽል ይባላል፣ በአማርኛ ገላጭ ይባላል፣ በእንግሊዝኛ አድጀክቲቭ የሚባለው ነው። አሁን የእነሱ ስራቸው የአንድን ባለቤት ወይም የሰብጀክቱን ወይም የአንድን አካል ምንነትና ማንነት የሚገልጡ ናቸው። የባህሪ ቅጽል አለ። ለምሳሌ የባህሪ ቅጽል የሚባለው ሌባ፣ ቀማኛ፣ መጥፎ፣ ሐሰተኛ፣ እንደዚህ የመሰሉት የባህሪ ይባላሉ። የቀለም ደግሞ ጥቁር፣ ቀይ፣ ነጭ፣ እነዚህ ደግሞ የቀለም ቅጽል ይባላሉ። እና ቅጽል የሚባለው የአንድን ነገር ምንነት የሚገልጥ ነው። ስለዚህ ተዋናይ እና ተዋናይት ወይም እነዚህ ሲበዙ ቅጽል ነው የሚሆኑት ማለት ነው። ገላጭ ነው የሚሆኑት። ልብ አድርጉ። አሁን በዚህ በአንዱ ግስ ተዋናይ በሚለው ወይንም ተውኔት በሚለው ቃል ውስጥ አሁን ብዙ ነገሮችን አውቀናል። በስዕላዊ መግለጫም እያየን ነው እነማን እንደሆኑ ተዋናይ የሚባሉት ተዋናያን የሚባሉት ማን ተዋናይ እንደሚባል ማን ተዋናይት እንደምትባል ተዋናያን የሚባሉት እነማን እንደሆኑ። ተዋናያት እዚህ ላይ የሉም። ተዋናያት ማለት ብዙ ሴቶች ማለት ነው። እዚህ ላይ ልብ አድርጉ፣ አንዲት ሴትና ሁለት ወንዶች አሉ በስዕሉ ላይ። እነዚህ ተዋናያን ነው የሚባሉት። ለምሳሌ አንድ ወንድና ሶስት ሴቶች ቢኖሩም በወንድ አንቀጽ ነው የሚጠሩት፣ ምክንያቱም በብዙ ወንዶች አንቀጽ ነው የሚጠሩት። በመቶ የሚቆጠር በሺ የሚቆጠሩ ሴቶች ኑረው አንድ ወንድ መካከል ካለ የሚጠሩት ግሱ በወንድ ነው። ለምሳሌ በቤተ ክርስቲያን የሚመጡት ብዙ ወንዶችም ሴቶችም ናቸው። እንዲያውም ሴቶች ናቸው የሚበዙት አብዛኛዎቹ ማለት ነው ሲታዩ በቁጥር። እና ለምሳሌ ተንስኡ ለጸሎት ይላል ዲያቆኑ። አሁን ይሄ ለብዙ ወንዶች ነው። አንቀጹ ለብዙ ሴቶች ብቻ ከሆነ ምን ማለት አለበት? ተንሰአ ለጸሎት ነው የሚባለው። ስለዚህ ሴቶች ብቻ ካልሆኑ በስተቀር የሚጠሩት ሙሉ በሙሉ ሴቶች ብቻ ካልሆኑ በስተቀር በመካከል አንድ ወንድ ካለ ወይም ከዚያም በላይ ይሁን ከዚያ በታች የተቀላቀለ ወንድ ካለ እዚያ ውስጥ በወንዶች አንቀጽ ይጠራሉ ማለት ነው። ሌላው በግዕዝ ለየት ያለ ነገር ሌላ ምንድን ነው? አንቱታ ደግሞ የለም በግዕዝ። በመሆኑ በግዕዝ ቋንቋ አንቱታ የለም። ስለዚህ የዛሬው ትምህርታችን ይሄ ነው። ተውኔት በሚለው ቃል ወይም ተዋነየ ተጫወተ በሚለው ቃል ውስጥ ብዙ ቃላትን አይተናል። አገልግሎታቸው ምን እንደሆነም አይተናል። ስለዚህ ለወደፊቱም እያንዳንዱን ቃል በዚህ አይነት መልኩ ካጠና ነው
አንደኛ እንረሳውም ሁለተኛ ደግሞ ለስነ ጽሁፍ የስነ ጽሁፍ ፍላጎት ያለን ሰዎች ቃላትን እንደዚህ ነው ማጥናት ያለብን አሁን የቃላት ባለጠጋ እንሆናለን ማለት ነው አንድን ስነ ጽሁፍ እንደፈለግን መቀያየር እንችላለን ቅጽሉን ባለቤቱን ማሰሪያ አንቀጹን ረዳት ግሱን ትንቢቱን ካወቅን አንደኛ ብዙ ቃላትን እናውቃለን ማለት ነው ሁለተኛ እያንዳንዱን አካሉን ስለምናውቀው አገልግሎቱንም እናውቀዋለን አንዱ ስራው ምን እንደሆነ የት እንደሚቀመጥ ለወደፊቱ ስለ አረፍተ ነገር ስንማር ቦታቸውንም እናያለን በተለምዶ የምናደርገው ለምሳሌ አንቀጹ መቅደም አለበት ባለቤቱ መቅደም አለበት በአንቀጹና በማሰሪያው መካከል ሌላ ቃል መኖር የለበትም የሚለውን ሁሉ ስናይ የበለጠ ግንዛቤ ይኖረናል ማለት ነው እና ለዛሬው ይሄ ይበቃናል የዛሬው ትምህርታችን ከመሰረታዊው ትምህርታችን ክፍል ውስጥ አይመደብም ስለዚህ የሚቀጥለው ሳምንት ያው ክፍል 12 ነው ማለት ነው ይሄኛውን የቃላት ጥናት ብለን እናስቀምጣለን ማለት ነው ስለዚህ በክፍል 12 የመመዘኛ ጥያቄዎቹን መልስ እሰጣለሁ እስከዚያ ድረስ በደንብ ጥያቄዎቹን መልሱ ያልመለሳችሁ ሰዎች መልሱ የመለሳችሁም እንደገና ያያያችሁ ማስተካከልም ትችላላችሁ ጥያቄዎቹን መልሱ ለእናንተ ጥሩ ነው ከደከማችሁ አይቀር እኔም ከደከምኩ አይቀር እናንተም ከደከማችሁ አይቀር ውጤት ያለው ነገር ለማስገኘት መድከም አለብን ስለዚህ የተወሰነ ጊዜ ሰጥተን ጥያቄዎቹን መመለስ አለብን ሌላው ሳላስተውሳችሁ ማላልፈው እንደ ሁሉ ጊዜው መጽሐፉን ግዙ ለወደፊቱ የሚታተመው መጽሐፍ ይሄው ራሱ አይደለም ራሱ መጽሐፉ አይባዛም ምክንያቱም ክፍል 1 ነው ክፍል 1ን ሲንጨርስ ክፍል 2 ሌላ መጽሐፍ ነው የሚታተመው ስለዚህ ይሄ መሰረታዊው ስለሆነ እንዳያመልጠን መጽሐፉ ሊኖረን ይገባል በተለይ እንዲሁ ዝም ብለን ጊዜ ለማሳለፍ ምናጠና ሰዎች ምናልባት ላያስፈልገን ይችላል ነገር ግን የግዕዝን ቋንቋ ማወቅ የምንፈልግ ሰዎች የስነ ጽሁፍ ዝንባሌ ያለን ሰዎች ይህን መጽሐፍ ልናገኘው ግድ ነው በጣም ይጠቅመናል ማለት ነው ትገደዳላችሁ ማለት ሳይሆን በጣም አስፈልጊ ነው እንደ ተነጋገርነው ግዕዝ ደግሞ ለመንፈሳዊ ህይወት ብቻ አይደለም የግዕዝ ትምህርት እንዲያውም አመዛኙ የግዕዝ ትምህርት የሚጠቅመው ለስጋዊ ህይወት በጣም ጠቃሚ ትምህርት ነው ብርሃን ነው ለሁሉ ያው ደጋግሜ ነግሬያችኋለሁ የግዕዝን ቋንቋ ልክ አሁን ያጠናነውን ተመልከቱ እንግዲህ አንድን ቃል እንዴት አርገን በምን አይነት መልኩ እንደምናጠናው እያንዳንዱን ቋንቋ በዚህ አይነት መልኩ ምናጠና ከሆነ ምንም የፈለገ አይነት ትምህርት ይሁን ብቻ የሚያስፈልገን የሚነበብ ነገር ነው እና በደንብ በርቱ ጥያቄውን መልሱ የሚቀጥለው ሳምንት መልሱ ይሰጣል መልካም ቆይታ እግዚአብሔር አምላካችን ማስተዋሉን ያድለን መልካም ጊዜ ደቂቀ ሰላም ወፊ